በኦሮሞ ነጻነት ግንባር ኦነግና በኢትዮጵያ መንግስት መካከል የተጀመረው ውይይትን ለማሳካት ግንባሩ ለጊዜው ተኩስ ለማቆም መወሰኑ ባለፈው ሳምንት ተገልጾ ነበር። ይሁን እንጂ ግንባሩ ትናንት ባወጣው መግለጫ የኢትዮጵያ መንግስት የግንባሩ ሰራዊት ላይ ጦርነት ማካሄዱን ለመቀጠል በምዕራብ ኦሮሚያ ውስጥ ሰፊ ዘመቻ በማካሄድ ላይ ነው ሲል ከሷል። መንግስት ሰላማዊ መፍትሄውን ወደ ጎን በመተው ወደ ጦርነት የሚገባ ከሆነ ያለን ምርጫ እንደበፊቱ ከህዝቡ ጋር በመሆን ትግላችንን መቀጠል ነው ሲሉ የኦነግ ስራ አስፈጻሚ አባልና ቃል አቀባይ አቶ ቶሌራ አዳባ ለዶቼ ቬለ ተናግረዋል። መርጋይ ዮናስ ዝርዝሩን አዘጋጅቷል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራን ሲጎበኙ ጎን ለጎን በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ወይም በምጻሩ ኦነግ ልዑካን ቡድን ጋር ሐምሌ 2 ቀን 2010 ዓ ም ተገናኝቶ መወያየታቸውን ዘገባዎች ይጠቁማሉ። ይህን የተጀመረውን የሰላም ውይይት ለማሳካት ግንባሩ ባለፈው ሳምንት ሐሙስ ጊዜያዊ የተኩስ አቁም አውጆ ነበር። ይሁን እንጂ የኦሮሞ ነጻነት ግንባር በትላንትናው ዕለት ባወጣው መግለጫ የኢትዮጵያ መንግስት በአንድ ጎን የሰላም ድርድር እያለ በሌላ በኩል ደግሞ በምዕራብ ኦሮሚያ የሚገኙ የግንባሩ ጦር ላይ ከፍተኛ ቁጥር ያላቸውን የመከላከያ ሰራዊት እያሰማራ እንደሚገኝ ገልጸዋል። ከጊዜያዊ ጦርነት ማቆም ወደ ራስን የመከላከል ጦርነት ማወጁ የተገባበትን ምክንያት የኦነግ ስራ አስፈጻሚ አባልና ቃል አቀባይ አቶ ቶሌራ አደባ እንደሚከተለው ያብራራሉ። ኢማ አራራ ከነፉ ለዱረት ሰርካን ፈቺሱፍ ገመሳቲን የሮፍ ዱካሰ ዳቡ ለብሴ ቱሬ የእርቅ ውይይቱን ወደፊት ለመውሰድ ግንባሩ ጊዜያዊ ተኩስ አቁም አውጀዋል። ከአዋጁ ወዲህም የኦነግ ሰራዊት ከተለያዩ እርምጃዎች ራሱን ቆጥቧል። ይህን እድል በመጠቀም የኢትዮጵያ መንግስት በሶስት አቅጣጫዎች ማለትም ከጋምቤላ ወደ ደምቢዶሎ፣ ከነቀምት ወደ ግንቢና መንዲ አካባቢ እንዲሁም ከአሶሳ ወደ በጊ ትልቅ ቁጥር ያላቸውን ሰራዊት በማሰማራት ስልታዊ የሆኑት ቦታዎች መቆጣጠር ቀጥለዋል። የኦነግ ሰራዊት ይህን እንቅስቃሴ ያይ ነበር። ይሁን እንጂ ለርቁ ሲባል ምንም እርምጃ አልወሰደም። ይህ ደግሞ ህዝቡም ሆነ ሰራዊቱን አሳስቧል። ኩለጋ ኡመተስ ወራነ ብልጹማ ኦሮሞስ ኒያዴሳ ይህ የመንግስት እርምጃ ከሰላም ውይይቱ ጋር የሚጻረር ስለሆነ ከፍተኛ ቁጥር ያለውን ሰራዊት ወደ ቦታ ማሰማራት አስፈላጊ አልነበረም የሚሉት አቶ ቶሌራ ከዚህ በኋላ ለሚፈጸመው ነገር ኃላፊነቱ የመንግስት መሆኑን ለማሳወቅ መግለጫ ማውጣታቸውን አክለው ገልጸዋል። በዚህ ጉዳይ ላይ በኢትዮጵያ መንግስት በኩል ማብራሪያ ለማግኘት በተደጋጋሚ ያደረግነው የስልክ ሙከራ አልተሳካም። በምዕራብ ኦሮሚያ በተለይም በምዕራብ ወለጋና በቀለም ወለጋ ዞኖች አካባቢ የጸጥታ ሁኔታው ምን ይመስላል ብለን የአካባቢው ነዋሪዎች ጠይቀን ነበር። የደምቢዶሎ ነዋሪ የሆኑ ግን ስማቸው እንዳይጠቀስ የፈለጉ ግለሰብ በአካባቢያቸው የአገር መከላከያ ሰራዊቱ እያደረሰ ይገኛል ያሉት ጫና ከበፊቱም ያልተናነሰ መሆኑን ይናገራል። ቱርባኖቱ ማደርበ ከነከሰዩ ጆልደኬኛ ሄዶርቲ በላደደጋ ጋትሬ ግቹዳ ባለፉት ሳምንታት ውስጥ እንኳን ብዙ ወጣቶች ላይ የተለያዩ አደጋዎች እየደረሰ ይገኛል። ለምሳሌ ጎማ አንገት ላይ በማጥለቅ ቁጭ ብድግ እንዲሰሩ ማስደረግ፣ የተሰቀለውን ባንዲራ አውርዶ ሽንት እንዲሸኑበት ማስገደድ ሁኔታ አለ። ህዝቡ ኦነግን እንደ መፍትሄ የማይበት ምክንያትም የደረሰበት ያለውን ጫና ጠልቶ እንጂ በአገሪቱ እየተደረጉ ያሉት ጥቃቅን ለውጦችን በመጥላት አይደለም። ሃሎታ ትጥኖ ሙለተን ይጅረማ ትጥኖ ሙለተን የፒዮክ ታጅሩ ጅበን የሚትንጀጭ ወደ ተጠቀሱት ቦታዎች ተሰማርተዋል የተባሉት የአገሪቱ የመከላከያ ኃይል የኦነግ ሰራዊት ያሉበት ቦታ ላይ አሰሳ ማድረግ መጀመራቸውን የአይን እማኙ ጠቅሰዋል። አንዱስማ ኦሮሞ ሶቺ መካናው ፍራ ቆለችው ፊ በካ ኢሳምበር ማቸረቀኒቲ ተርካንፊረት ብሎቻ የኦነግ ሰራዊት ከዚህ ድርጊት ራሱን ለመከላከል ለምሳሌ ትላንት ከሰዓት በኋላ ዋቾ የተባለች ቦታ ላይ የመከላከያ ሰራዊቱ ላይ እርምጃ ወስዷል። ትላንት ማታ ከአምስት ሰዓት ጀምሮ በደምቢዶሎ ከተማ በ03 05 እና በ07 ቀበሌዎች ውስጥ ተኩስ ሲሰማ ነበር። መቻራ የተባለች ቦታም ሁለቱ ሰራዊቶች መጋጨታቸውን ያረጋግጡት የግንባሩ ቃል አቀባይ አቶ ቶሌራ አደባ የተጀመረው ውይይት በሰላም እንዲጠናቀቅ እንደሚፈልጉም አክሎ ገልጸዋል። ፎርማ ተነጋዲዱዳን ገረሎ ለት ሴናዮ ተይ ፊልማን ቀምኑ አኩማ ካናንዱራ ቀብሶ ኬኛ ኢትፉፉዱማ መንግስት ሰላማዊ መፍትሄውን ወደ ጎን በመተው ወደ ጦርነት የሚገባ ከሆነ ያለን ምርጫ እንደበፊቱ ከህዝቡ ጋር በመሆን
የኛን ትግል መቀጠል ነው። ፍራ እቺ ሱረቲ እንቦባና መቀመጫውን ኤርትራ ያደረገው የኦሮሞ ነጻነት ግንባር እንደ አውሮፓውያን አቆጣጠር ከ1991 ዓመተ ምህረት ጀምሮ ሰራዊቱም በተለያዩ የአገሪቱ ክፍሎች በማሰማራት ከኢሃደግ መንግስት ጋር እየታገለ ይገኛል።